መልካም አቶ ምርሃ ጽድቅ፣ አቶ ደሴ በዚህ ላይ የሚያክሉት ነገር ካለ እንግዲህ ቀደም ሲል ያው ለመግለጽ እንደሞከርኩት የተለያዩ ምክንያቶች ይሰጡ ነበረ። በተለይም ከማንነትና ከወሰን ጋር የሚነሱ ጥያቄዎችን ላለመመለስ የተለያዩ ማደናገሪያዎች ይነሱ ነበረ። ከዚህ ውስጥም እንግዲህ ቀደም ሲል አንዳንድ አመራሮች ይሰጡት የነበረ ሀሳብ ነበር። እሱ ላይ ተንተርሰን ነው ሀሳቡን ያነሳ ነው እና እርስዎ እዚህ ላይ ምን ይላሉ? ትክክል ነው። በእኔ በኩል በሶስት መልኩ ብናየው ብዬ አስባለሁ። የማንነት ጥያቄ ተመልሶ ያደረ ነው የሚለውን ጉዳይ በተመለከተ በሶስት መልኩ ማየት አለብን ብዬ አስባለሁ። ቅድም አቶ መርሃም እንዳለው የመጀመሪያው ይሄንን ማለት እውነት የሚሆነው የማንነት ጥያቄ የሚያነሳ ማንም አካል ባይኖር ኖሮ የማንነት ጥያቄ ተስተናግዶ ኦልሬዲ አልቋል፣ ስለዚህ ተመልሶ አድሯል፣ ጥያቄም የለም ብሎ መደምደም ይቻል ነበር። እውነታው ግን ከዚህ በተቃራኒው ነው። ቅድም እንዳነሳውልህ 2008 ጀምሮ በሀገራችን ውስጥ አሁን ለደረስንበት የለውጥ ምዕራፍ እንድንሸጋገር ካደረጉ የህዝብ ጥያቄዎች መካከል የማንነትና የወሰን ጉዳይ ጥያቄዎች በጣም ሰፊ ቦታ ይዞ የነበሩ መሆኑን፣ አሁንም ገና ምላሽ ያላገኙ ጥያቄዎች ያሉ መሆኑን እንወስዳለን። ከኛ ክልል አኳያ የአማራ ማንነት ጥያቄ አለን የሚሉ ህዝቦች የሚያነሱት ጥያቄ፣ የወልቃይት የራያ የመተከል አካባቢ ህዝቦች የሚያነሱት ጥያቄ የዚህ ጥያቄ አካል መሆኑ ሲታይ የማንነት ጥያቄ ተመልሶ ያደረ የተጠናቀቀ ቢሆን ኖሮ እነዚህ ጥያቄዎች አይኖሩም ነበር ማለት ነው። ትክክል አይደለም። ከዚህ አንጻር አንደኛው እሱ ነው። ሁለተኛው ይህንን ማለት የሚቻለው የነበረው የቀረጽ ነው ስርዓት ከየትኛውም አካባቢ የማንነት ጥያቄ ሲመጣ ጥያቄውን ሳታፍን ዴሞክራሲያዊ በሆነ መንገድ የህዝቡን ነጻነት ሳይገፍ ምላሽ የሚሰጥ ስርዓት ገንብተን ቢሆን ኖሮ እውነት ነው ሲስተሙ ይመልሰዋል፣ የማንነትን ጥያቄ ለማስመለስ ወደ ግጭት መግባት አያስፈልግም ብሎ አርጊው ማድረግ መከራከር ይቻል ነበር። ነገር ግን ከዚህ በተቃራኒው ነው አሁንም እየሆነ ያለው። የማንነት ጥያቄ ሲነሳ የማንነት ጥያቄ ያነሱ አካላት ይታፈናሉ፣ ሰብአዊና ዲሞክራሲያዊ መብታቸው ይገፈፋል። ስለዚህ በዚህ ምክንያት የማንነት ጥያቄን በነጻነት ተቀብሎ የሚያስተናግድ አገራዊ ስርዓት ባልገነባንበት ሁኔታ የማንነት ጥያቄ ተመልሶ ያደረ ነው ብሎ ጥያቄውን ማፈን አይቻልም ማለት ነው። ሁለተኛው ይሄ ነው። ሶስተኛው ደግሞ ማንነትን በኢትዮጵያ ፖለቲካ ስርዓት ውስጥ በምን አግባብ እየተጠቀምንበት ነው የመጣ ነው የሚለው የተበላሸ መንገድ ተከትሏል እና ይህን ማረም አለብን የሚል በጣም ግልጽ አቋም መውሰድ የሚያስፈልግ ይመስለኛል። ለማንነት እውቅና መስጠት የሰው ልጅ በሰውነቱ መላበስና ማግኘት ከሚገባው ክብር በተጨማሪ ከፍ ያለ መብት የመስጠት ፖለቲካዊ መብት መገለጫ ተደርጎ ሊታይ የሚችል ነው። ራሱን በራሱ እንዲያስተዳድር ለማድረግ ታሳቢ የሆነ ነው። ነገር ግን ተግባራዊ የሆነውና ሀገራችን ውስጥ የተከሰተው አሁንም ለግጭት እና ላለመግባባት መንስኤ የሆነበት ዋናው ምክንያት ማንነትን መሰረት ያደረገ ፖለቲካ መከተላችን ለህዝቦች ራሳቸውን በራሳቸው እንዲያስተዳድሩ እድል መስጠት የሚለውን ከማስፋት ይልቅ በህዝቦች መካከል አጥር ፈጥሮ ልዩነትን የማስፋትና ሀገራዊ አንድነት አደጋ ውስጥ እንዲገባ የሚያደርግ ውጤት አስከትሎ ነው የተገኘውና በዚህ ምክንያት እይታችን ጭምር ከዚህ አንጻር አገር ለመገንባት ባለው ፋይዳ መቃኘትና ማረምም ስለሚገባን ከዚህ አንጻር የተነሳው ነገር በብዙ መንገድ ሊተች የሚችልና ትክክል ያልሆን ነው ብዬ ነው የማምነው። እና እንደተባለው ይሄ የማንነትና የአስተዳደር ወሰን ጉዳዮች ኮሚሽን ከአላማውም ጀምሮ ያስቀመጣቸው ነገሮች የህዝቦችን አንድነት በሚያጠናክር መንገድ ግን ደግሞ ህዝቡ የሚያነሳውን የመብት ጥያቄ ምላሽ እየሰጡ በአዳዲስ ጥናቶች ላይ እየተመሰረቱ ዘላቂና ተቋማዊ መፍትሄ የመስጠት ጉዳይ ስለሆነ ምናልባትም የመጣንበትን ትክክል ያልሆነ መንገድ ሊያርም ሊያስተካክል የሚችል ተቋማዊ ምላሽ ይሆናል ብዬ ነው ማምነው። መልካም። እንግዲህ እርስዎ እንደጠቀሱት ዛሬ የተወካዮች ምክር ቤትን ውይይት እያየሁ ነበርና በውይይቱ ላይ አንዳንድ አስተያየት ሰጪዎች የዚህ ኮሚሽን መቋቋምን በዋናነት ከአማራ ክልልና ከትግራይ ክልል ጋር ብቻ አገናኝቶ የማየት ነገር ነበረ እና
ከምክር ቤቱም እንደዚሁ ከሌሎች ክልሎች አካባቢ እንዲሁ የወሰን ጥያቄዎች እንደነበሩ ተነስተዋል። ግን እንዲህ አይነት እይታዎች አሉና በሁለቱ ክልሎች መካከል ያለውን ግንኙነት እና አሁን ያለውን ግለት ወይም ደግሞ የፖለቲካ ትኩሳት ከማብረድ አንጻር እንዲህ አይነት አስተያየቶች ምን ያክል የሰላም ሂደቱን ያግዛሉ? እንዴት ነው የሚታዩት? ወል የመጀመሪያው ጥሩ የሚሆነው የሚመስለኝ ይሄ የማነትና ያስተዳደሩ ወሰን ጉዳይ ኮሚሽን ሙሉ በሙሉ ወደ ስራ ሲገባ በክልላችን አካባቢ የሚነሱ የማንነትና የወሰን ጉዳዮችን በምን ያክል መንገድ ሊፈታ ይችላል፣ ምን ያክል ለመፍትሄ አካል ሆኖ ቀርቧል የሚለውን አስቀድሞ ማየት ጥሩ ነው የሚመስለኝ። እና ከዛ አንጻር የመጀመሪያው ቅድሚያ መግቢያ ላይ እንዳነሳውልህ የወልቃይት የራያ የአማራነት የማንነት ጥያቄ እና ደግሞ የወሰን ጉዳይ ያለ ጥያቄ ነው ከሚለው መጀመር በጣም ጥሩ ነው። የመጀመሪያው ጥያቄው አለ ብሎ መነሳት በጣም ተገቢ ነው። መካደም ስላለ ይሄ ጥያቄው የለም ብሎ መካደም ስላለ ጥያቄው አለ። የግጭት ዋና መንስኤ የሆነ ነው የህዝቦች መብት ጥያቄ ሆኗል። በዛ አካባቢ በርካታ ማፈኖች ጥያቄዎቹ በአግባቡ እንዳይንሸራሸሩ የሚያደርጉ እንቅስቃሴዎችን ቀላል አይደሉም። እና ከዛ አንጻር ጥያቄው ያለ በመሆኑ ምክንያት ትልቅ ፖለቲካዊ አጀንዳም በመሆኑ ምክንያት በጉባኤያችን የሚያዝነው አቋም ህግና ስርዓትን ተከትሎ ይሄ ጥያቄ መፈታት አለበት የሚል አቋም ይዘን ስለነበረ ከዛ አንጻር በዚህ አካባቢ የሚነሱ የማንነትና ያስተዳደር ወሰን ጉዳዮችን በዘላቂነት ሊፈታ የሚችል የመፍትሄ አካል ነው ብለን እንወስዳለን። ከዚህ አንጻር በትግራይና በአማራ ክልል መካከል የሚነሱትን መሰል ጥያቄዎች በሚዘረጉ አሰራሮችና ኮሚሽኑ በተሰጠው ስልጣን መሰረት መፍታትና አልባት እንዲያገኝ ማድረግ ለሁለቱም ክልሎች በጣም በጎ መፍትሄ ያመጣል ብሎ ማሰብ ጠቃሚ ነው የሚመስለኝ። ከዚህ የዘለለ አላማ ሊኖረው አይችልም። ነገር ግን እንዲህ አይነት ጥያቄዎች በሁለቱ ክልሎች መካከል ብቻ ተገድቦ የሚቆም አይደለም። በኢህአዴግ ደረጃም ውይይት ሲካሄድ ማስታውሰው የውሳኔ አካልም የነበረው በተለያዩ የሀገሪቱ አካባቢዎች የወሰንና የማንነት ጥያቄ የግጭት መንስኤ ሆኖ እየቀጠለ ያለ መሆኑን በጣም መግባባት አስፈላጊ ነው። ከዚህ አንጻር እንዲህ አይነት አዋጅ ሲወጣ በሁለት ክልሎች መካከል ያለን ችግር ብቻ ለመፍታት አይደለም። ነገር ግን ይሄ አዋጅ የሚፈታው ከአማራ ህዝብ አንጻር የሚፈታው የማንነትና ያስተዳደር ወሰን ጥያቄ አለ፣ በዚህ በእጅጉ እናምናለን። ነገር ግን በዚህ ብቻ የተወሰነ አይደለም። በሌሎች ክልሎች ተመሳሳይ ጥያቄዎች እዚህም እዛም የሚነሱ ስለሆነ በቋሚነት ሳይንሳዊ በሆነ መንገድ በጥናትና ምርምር ላይ ተመስርቶ አሁን የምንገኝበትን ምርታ የለውጥ መድረክ ታሳቢ ባደረገ ሁኔታ እና ደግሞ የህዝቦችን አንድነት በሚያጠናክር አግባብ ለጠንካራ ኢትዮጵያ ግንባታ በሚሆን መልኩ ውሳኔ መስጠት አስፈላጊ ይሆናል ብለን ነው የምናምነው። እና ትችቶቹ በዚህ መንገድ መታየት አለባቸው። የህዝቦችን አንድነት በሚያጠናክር መንገድ ነው ይሄ አዋጅ ይሄ ኮሚሽን ጥያቄዎችን ይፈታል ብለን የምናምነው። ከዚህ አንጻር የአማራ ዲሞክራሲያዊ ፓርቲ ለኮሚሽኑ ስራዎች መቀላጠፍ የበኩላችንን አስተዋጽኦ የምናደርግ ይሆናል ማለት ነው። መልካም። አቶ መርሃ ጽድቅ ወደ እርሶ ልምጣና ዛሬ በተካሄደው የህዝብ ተወካዮች ምክር ቤት ውይይት ላይ አስተያየቶች ሲሰጡ ነበርና ከህግ አንጻር እንዴት ይታያሉ፣ ከህገ መንግስቱ አንጻር እንዴት ይታያሉ የሚለውን ለተመልካቾቻችን እንዲያብራሩልኝ ከማሰብ ነው ይህን ጥያቄ የማነሳው። እንግዲህ አስተያየት ሰጪዎች ወይም የህዝብ ተወካዮች ምክር ቤት አባላት የሆኑ አስተያየቱን ሲሰጡ ምንድነው የተባለው? አዋጁ ከህገ መንግስቱና ከፌዴሬሽን ምክር ቤት ስልጣንና ኃላፊነት ጋር ይጋጫል የሚል ነገር ተነስቷል። በእርግጥ ይህ አዋጅ ከፌዴሬሽን ምክር ቤት ስልጣንና ኃላፊነት ጋር የሚጋጭ ነገር አለ ወይ? ህገ መንግስቱንስ የሚጋፋ ነገር አለ ወይ? ወይም የመጣስ አካሄድ አለ ወይ የሚለውን ነገር እንዲያብራሩልን ፈልጌ ነው ያነሳው ጥያቄው። አመሰግናለሁ ኃይሌ። መሰረታዊ ነጥብ ነው ያነሳው። ምናልባትም ብዙ መስራት ያለባቸው ሚዲያዎችም በዚህኛ ነጥብ ላይ ሊሆን ነው የማስበው። በመጀመሪያ ግን ወንድሜ አቶ ደሴ ባለው ላይ አንዲት ነጥብ ልጨምር። መልካም። ይሄ የማወዳደር ነገር በጣም ነው የሚገርመኝ። እኔንም ለማስተዋል ሞክር ያለው አንተ እንዳልከው አዝናለሁ። ምክንያቱም ለአንድ ክልል ተብሎ አንድ አዋጅ አይወጣም በፌዴራል መንግስት ደረጃ ኢትዮጵያን ያማከለ
ረቂቅ አዋጅ ነው ተዘጋጅቶ የቀረበው። ስለዚህ ማወዳደር አያስፈልገንም እንጂ ማወዳደር የሚያስፈልገን ከሆነ ምናልባትም የተሻለ ሁሉም የተሻለ ተጠቃሚ ደቡብ ክልል ስራን አይቀርም። አሁን ካሉት ክልሎች ያው ከቅርብ ጊዜ ወዲህ እንደምንሰማው ደቡብ ኦልሞስት የመፍረስ ያህል ወደ 6-7 የሚሆኑ የውስጥ ምክንያቱም ይሄ ነገር በክልሎች ብቻ አይደለም፣ አሰራር ወሰን ሲባል የማንነት ጥያቄ ሲባል ትክክል ነው። አቶ መራ ጽድቅ ምክር ቤቱም ላይ እንደዚሁ የሰማንበት አጋጣሚ አለ። የደቡብ አካባቢ ተወካይ ጥያቄዎቹን አነስተዋል። ማለት አዋጁ ይጽደቅ አይጽደቅ የሚለው ላይ ክርክር ሲደረግ ከዛ አካባቢ የተወከሉ አንድ ተወካይ እኛም አካባቢ እንዲህ አይነት ተመሳሳይ ችግር አለና የኮሚሽኑን መዋቀር መቋቋም እንፈልጋለን ሲሉም የተደመጠበት ሁኔታ አለና እንደው ያግዛል ብዬ ነው እዛ ላይ ይጨምሩበት። አምሮ ማየት ነው የሚሻለው። ይሄኛው በትግራይ ክልል ይሄኛው በአማራ ክልል አራሬን እንዲላድርግ ነው፣ አንዱን ለማሳበቅ ነው፣ ሌላውን ለማሳነስ ነው ከማለት ይልቅ አግራችን ውስጥ እነዚህ ችግሮች አይደሉም ወይስ ናቸው ነው በግልጽ አሁን በክልሎች መካከል በሁሉም ክልሎች ብንሄድ የነሱም ይብዛም አለመግባባቶች አሉ፣ ሲበዛም ግጭቶች አሉ። መሰረታቸው ደግሞ አስተዳደራዊ ወሰን ነው ወይም ደግሞ ማንነት ይታወቅልኝ ጥያቄ ነው። ይሄ ለምን በሰላማዊ መንገድ መሆኑ ቀርቶ በግጭት ያከትማል ነው ጥያቄው። እና ይሄ ደግሞ ከጫፍ እስከ ጫፍ ሀገሪቱን የሚጠቅም ተደርጎ ነው መወሰድ የሚኖርበት። እንግዲህ ችግሮቹ ከአንዱ አካባቢ ወደ ሌላው ስንሄድ ደረጃቸው ሊለያይ ይችላል እና እኛም ተጠቃሚዎች ነን፣ ሁሉም ክልሎች ተጠቃሚዎች ናቸው ብሎ ማሰብ ጤናማ አይመስለኝም። ቀጥሎ ያነሳው ጥያቄ እኔም በብዛት ሰምቻለሁ። እንደው ምክር ቤት ላይ ብቻ ሳይሆን አዋጁ ከመቅረቡም በፊት አሁን ደግሞ እንዲሁ ምክር ቤቱ ካጸደቀው በኋላም በጣም በርካታ ሰዎች ጉዳዩን አሉታዊ በሆነ መንገድ ሲነጋገሩበት ተማሉ። ህገ መንግስት ነው ይጥሳል እንደዚህ ነው። እንግዲህ ምናልባት ስለ የትኛው ህገ መንግስት ነው የምንነጋገረው ነው። እንግዲህ አሁን የኢትዮጵያ ህገ መንግስት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ህገ መንግስት ቅድም እንዳልኩት ኢትዮጵያ የፈረደችው የመረጠችው የፌዴራሊዝም አይነት በባህሪው የተወሳሰበ ነው። የሚያሳዝነው ግን የተወሳሰበውን ያህል በቂና ጠንካራ ተቋማት ደግሞ አላበጀችለት። ሌላው ቀርቶ የህገ መንግስት የሚተረጉም እንኳን ነጻ ፍርድ ቤት የላት። ራሱ የፖለቲካ ተቋሙ ነው ህገ መንግስቱን የሚተረጉመው የተወሰነ። አንድ የተቋማት ዴፊሽንሲ የሚጀምረው ከዚህ ነው። ሁለተኛ የፌዴሬሽን ምክር ቤት የምንለው ትልቁ ተቋም የፖለቲካ ተቋም ህገ መንግስቱን የመተርጎም ስልጣን ሳይቀር የተቀዳጀው ተቋም እነዚህ ጥያቄዎች ላለፉት 24 ዓመታት በስፋት ሲቀርቡለት ቆይተዋል። አንዳቸውንም እንኳን በአመርቂ ሁኔታ መልሷል ለማለት ያስቸግራል። ትንሽም ቢሆን እዚሁ ከስልጤ ጋር የተያያዘው በደቡብ በኩል የመጣው ነገር በተወሰነ ደረጃ ምላሽ አግኝተዋል ከምልል በስተቀር ብዙዎቹ እራሳቸውም ሲናገሩት ነበር እዚያው ምክር ቤቱ አመታት ያስቆጠሩ ሰፋፊ ችግሮች ወደ ደም አፋሳሽነት የተቀየሩ ችግሮች አሉ። እዚሁ ከአስተዳደር ወሰንና ከማንነት ጋር ተያይዘው የቀረቡ ጥያቄዎች እንግዲህ አንዳንድ ጊዜ የተቋማት ማነስ የቴክኒካል አልሞስቲ ማነስ ይመስለኛል አንዱ። እርግጥ ነው ምክር ቤቱ ራሱን በተለያዩ ኮሚቴዎች አዋቅሯል። የማንነት የህገ መንግስት ጉዳይ ቋሚ ኮሚቴዎች ምኖች አሉት። ነገር ግን እነሱ የዛው የፖለቲካ ተቋሙ የሙያ ሳይሆን ስራ ለማሳለጥ ሲባል የውስጥ የሚቆም የውስጥ አደረጃጀት ነው። የዛሬው ኮሚሽን ግን ምንድን ነው ገለልተኛ ሆኖ ጉዳዮችን እየተመለከተ ሲመሩለትም ለራሱ ሲቀርቡለትም እያጠና ቴክኒካዊ በሆነ መንገድ ምንም አይነት የተለየ ኢንትረስት ሳይ ነው የፖለቲካ ወገናዊነት ሳይል ጉዳዮችን እያጠና ለውሳኔ የሚያቀርብ እንግዲህ ጠቅላይ ሚኒስትሩ ነው መጀመሪያ ተጠሪነት ያለበት። ለምን ሀገሪቱን የሚያስተዳድረው ህግና ስርዓት እንዲከበር የሚያደርገው በሚኒስትሮች ምክር ቤት አማካኝነት እሱ ስለሆነ ለሱ እያቀረበ መጨረሻ ግን በፌዴሬሽን ምክር ቤት በኩል እንዲወሰን የሚያደርግ ማለት ነው። ሁሉም አካላት ይሳተፉበታል፣ ህዝቡም ይሳተፉበታል። ኮሚሽን በዝርዝር ጉዳዮችን እያጠና የሚያቀርብ እኔ ይሄ የትግራይ የአማራ ወቴቨር የደቡብ አይደለም እንዴት ውስጥ አድርጎ ከህገ መንግስቱ ጋር ሊጋጭ እንደሚችል ግልጽ አይደለም። ምክንያቱም ህገ መንግስቱ የሀገሪቱ የበላይ ህግ ነው፣ ማንም ሊጻረረው አይችልም። ነገር ግን ህገ መንግስት ማለት ዝም ብሎ የወረቀት ላይ ሰነድ ማለት አይደለም። አስፈጸሚያ ማሽነሪዎቹ በጣም ጠንካሮች መሆን አለ። በየትም ሀገር እኮ ህገ መንግስት አለ። ነገር ግን ህገ መንግስት ብቻ አይደለም ያለው፣ እንደኛ ሀገር ማስተግበሪያ ተቋማትም አሉ። መሬት ላይ እንዴት ነው የሚያስተገብረው ይህን ህገ መንግስት?
ግን እንዳልኩት እኮ ነው 46-2 ላይ አራት መስፈራሽ ተቀምጠው ይያለ ግን ሁሉም እናያቸው ክልሎች ይሄን መስፈራት አርበው የተቋቋመ አይደል ኦኬ ዛሬ እንግዲህ ቆም ብለን አስበን አሁን ችግሮች ለገጠሙን እነዚህንም ደግሞ ካልተወጣን በስተቀር አገሪቱ ልትፈራረስበት መሰረታዊ ለውጥና የሚናጋበት በዚህ መናኛ ምክንያት አጥቀላል አጥንተ ለልመለሰው በምን ይለው ጉዳይ እና የተጋረጠባት አደጋ ለመቀነስ ቆም ብለን አስበን ምራቁጠን ይሄን ኮሚሽን ብናቆም ህገ መንግስቱ እንግዲህ ምንድነው ባንከስ 51 አንድ መሰረት የፌደራሉ መንግስት ህገ መንግስቱን ይከላከላል ይከብታል ነው የሚለው እንግዲህ የዙ ተካሽ ምክር ቤት ሆኖ ነው አንዱ ለተኛ አንተ 62 ላይ ያለው የፌደሬሽን ምክር ቤት ስልጣን ነው አንዱም አልተነካበትም ዞሮ ዞሮ ውሳኔ ሰጪው እሱ ነው አሁን አንዱ ነው ህዝቦች መካከል በፈቃደኝ እንደዛ የተመሰረተ አይደለም ስለ እንዲሰጥ የማድረግ ኃላፊነት አለበት ለዚህ የሚያግዘውን ጥናት ነው የሚያካሂድለት ኮሚሽን ባንከስልፋ 29 ላይ እንደዚሁ አለመግባባቶችን በትልሽ ማስተር የሚፈጠሩ አለመግባባቶችንና ግጭቶችን ይፈታል አስፈላጊም ሲሆን የፌደራሉ መንግስት አልቃ እንዲገባ ያዛሩ አፈር ነው የሚለው ዞሮ ዞሮ እነዚህ እርምጃዎች ጥናት የሚያስፈልጋቸው ናቸው ሁሉ በስሜት ተነሳተም ተወሰነ ናቸው አይደል እነዚህ ለመወሰን እንዲረዳው ጠቅላይ ሚኒስትሩን ማዕከል ያደረገ ኮሚሽን ይቋቋማል ይሄ ኮሚሽን ግን ነፃና ገለልተኛ ይሁን ይችላል እና ጊዜ እንዳልሽ ታማባችሁ እዚህ ላይ ላቁም ህገ መንግስቱን የሚጠሰበትን ምክንያት በፍጹም ማጣጣም አልቻለም መልካም አቶ ምራጽድቅ የመጨረሻ ጥያቄ የሚሆነው አጠር አድርጋችሁ ሁለታችሁ መምትመልሱልኝ ከዳይሬክተሮቼ እንግዲህ ያለኝ ሰዓት እንደተጠናቀቀ እየተነገረኝ ነው ስለዚህ ባጭር ባጭር ምላሽ እንዲሰጡልኝ ፈልገው አንድ ወሳኝ ጥያቄ ሲነሳ የሰማሁት አለ ምክር ቤቱ ላይ ይህ ኮሚሽኑን የማቋቋም ሂደት እንግዲህ ተልኮዎች አሉት ከነዚህ ውስጥ ደግሞ አስተዳደራዊ ወሰኖችንና የማንነት ጥያቄዎችን በተመለከተ ህግ ማሻሻያ እንዲዘረጋ ጥናት ማድረግና ለጠቅላይ ሚኒስትሩና ለተወካዮች ምክር ቤት ማቅረብ ነው ይላል ከዚህ ጋር ተያይዞ በምክር ቤቱ የተነሳው አንድ ጥያቄ እና ምላሽ ቢሰጥበትም ጥሩ ይሆናል ብዬ ማስበው ህገ መንግስቱን በእጅ አዙር ለማሻሻል ሙከራ እየተደረገ ነው የሚል ነገር አስተያየት ተነስተዋል በርግጥ ህገ መንግስቱን በጃዙር ለማሻሻል የተደረገ ሙከራ ነው ወይ ይሄን ነገር እንዴት ታዩታላችሁ አጠራ አድርጋችሁ ትነግሩኛላችሁ አቶ ደሴ እርሶ ይቀጥሉና አቶ መራጥድቅ ከአቶ ደሴ ይቀጥሉ ያለውን ነገር እርሶ ይጨምሩበታል እሺ በዚህ በኩል እኔ ያለኝ የመጀመሪያው አሁን ካነሳው ጥያቄ ጋር የሚሄደው ያዋጁ ህገ መንግስታይነት በተመለከተ የተነሳው ጥያቄና አቶ መራሃ በዝርዝር ያብራራው ነው ይህ አዋጅ ከህገ መንግስቱ ጋር በፍጹም የሚቃረን ነገር የለውም። አዋጁ እየሞከረ ያለው የተቋቋመው ኮሚሽን ከማንነትና ካሳደር ወሰን ጉዳይ ጋር በተያያዘ አገሪቱ ውስጥ እየተነሱ ያሉ አለመግባባቶች ቋሚ ልባት እንዲያገኙ አሁን ከተዘረጉ አሰራሮች በተጨማሪ አሰራሩን የማጠናከር አካሄድን የተከተለው እንጂ አሰራር እየለወጠ አይደለም። አዲስ ነገር እየፈጠረ አይደለም በነገራችን ላይ ከዚህ አንጻር ህገ መንግስቱ ጋር የሚጋጭ ምንም ነገር የለውም። በዛ ደረጃ መታየት መቻል አለበት። ህገ መንግስቱ ጋር ይጋጫል ብለው የሚያነሱ አካላት ካሉ ወይ ህገ መንግስቱን በዝርዝር አልተረዱም ካልሆነም ደግሞ የህዝብ ጥያቄ በአግባቡ ምላሽ እንዲያገኝ ፍላጎት የላቸውም ማለት ነው። በዛ ደረጃ ነው መታየት መቻል ያለበት። መልካም እንግዲህ ያለኝ ሰዓት እየተጠናቀቀ ስለሆነ አቶ መርሃ እዚህ ላይ የተወሰነ ነገር ይጨምሩበትና በጣም አጠር አድርገው የዜና ሰዓታችንም እየደረሰ ስለሆነ በቀጣይ ሌላ መድረክ ይኖረናል እዛ ላይ ሰፋ አድርገን ርዕሰ ጉዳዩን የምናየው ይሆናል። አቶ መርሃ ጽድቅ እስኪ እዚህ ላይ አጠር አድርገው የመጨረሻ ሐሳብ ነው እርሶ አስተያየቶን ይስጡን። ህገ መንግስቱን በእጃዙር ቀርተው በቀጥታ ማሻሻል እንኳን ከባድ ነው። የህገ መንግስቱን የማሻሻያ ስነስርዓት በውል አልተረዱም እነዚህ ሰዎች፣ ይህ ጥያቄ ያነሱ ሰዎች። በእጃዙር የሚሻሻል ህገ መንግስት አይደለም፣ እንዲቀላል ህገ መንግስት አይደለም። እንዲያውም አንዱ አደጋው በቀላሉ የሚሻሻል አለመሆኑ ከባድ ነው በጣም እና በእጃዙር ለማሻሻል እድል የለም ስጋት ነው። እንግዲህ ያው እንግዲህ የተለየ ፍላጎት ያላቸው ሰዎች ስጋታቸውን የገለጹ ይመስለኛል። ህገ መንግስቱን ክብካቤ ፈልገው ያነሱ ጥያቄ ነው የሚል እምነት የለኝም። ህገ መንግስቱን በእጃዙር ቀርቷል፣ በቀጥታ እንኳ በቀላሉ የሚሻሻላል ከባድ። መልካም አቶ ምራህ ጽድቅ፣ የርዕሰ መስተዳድሩ የህግ አማካሪ አቶ ደሴ፣ የአዴፓ የፖለቲካ ዘርፍ ኃላፊ
ለተመልካቾቻችን በወቅታዊ ጉዳይ ላይ ማብራሪያ ለመስጠት ፈቃደኛ ሆናችሁ ሐሳብ አስተያየታችሁን ስለሰጣችሁኝ ከልብ አመሰግናለሁ። ተመልካቾቻችን ስለተከታተላችሁን ከልብ እናመሰግናለን። መልካም ቆይታ።